بأب سمع مني أبن ولدي أسرازي بيه بولد سمع مني ولدن تولادي بيه بمنفس كدوسم آمني منفس كدوسن سرازي بيه من املات أيكو أكالا سوس تبل ببحري بهلونا عن داملاك بيه مني رديت أجزابيرنا أجاج بمدرك ينن متحف من ببجمبرالو كافنو تهوسم بات تمهرت بيت كنات بكفل تزكاج تومي كربلن በዲያቆን ሄኖክ ኃይሌ ተደረሰ የኤፍራጥስ ወንዝና ሌሎች መጣጥፎች መጽሐፍ ንባብ ነው። ክፍል 17 ዘጾመ ነነዌ ጣዕም የሌለው ስብከት። ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም፣ እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍትሮ ተተፍቶ ተወርውሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ ማጽናኛም የለውም፣ ንስሐ ግቡ የሚል አዋጅ የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በሶስት ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነብይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በአሳ አንበሪ ወደ ነነዌ ተተፍቶ ነው። የተተፋ ሰባኪ እንዴት ደስ ብሎት ይሰብካል? እንኳንስ ስብከት ይቅርና ማንኛውም ሥራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎትም አልነበረውም። እንዲያውም ከመጀመሪያው ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ እንደ ሰይፍ የሚቆራረጥ ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ እድል የሚሰጥ ትምህርት አልተሰጣቸውም። ዮናስም እንደ ኖህ ይህንን ያህል ዘመን ተሰጥቷችኋል ተመለሱ ብሎ አልሰበከም። መርከብ ሰርቶ ግቡም አላላቸውም። በሶስት ቀን ውስጥ ነነዌ ትገለበጣለች ብሎ ጮኸ። የነነዌ ሰዎች ግን ማን ነው የሚገለበጣት? ለምን ትገለበጣለች? ለመሆኑ አንተ ማን ነህ? ዝም ብሎ ትገለበጣላችሁ ይባላል? መጀመሪያ ትምህርት አይቀድምም አላሉም። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላለው፣ አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት ግን እጅግ ያስደንቃል። ነነዌ የምትገለበት ከሆነ ሀገር እንቀይር አላሉም። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበር። ሁሉም እኩል ልቡ ተሰበረ፣ ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የሌለው ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉም። ሰባኪው እያዋዛ አላስተማራቸውም፣ ምሳሌ አልነገራቸውም፣ ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጨካኝ ሐኪም ነበር፣
يازو مدهانيتم يميقات النبر اندي سف يميقرارت قال تناقراتشو انرسو جن አቁሶሏቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከታች ነበር። ነገስታቱ ሳይቀር ማቅለበሱ ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮች ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታማርታለህ ብለው አፉን አላፈኑትም። መፍትሄው ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሄውንም ያውቁታል። ስለዚህ ራሳቸውን ወመውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅባት ነነዌ እንዴት የታደለች ናት! መኳንንቶችሽ ማልደው የሚበሉ ሀገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት ሀገር እንዴት ይታደለሽ ትሆን? መክብብ ምዕራፍ 10 ከቁጥር 16 መቼም ህዝብ ብቻ መጾሙ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ህዝብ መብራት እንዴት ይቻላል? ሲሰጡ እያደሩስ ሲጠጡ እያደሩስ ሲጸልይ የሚያደን ህዝብ መምራት እንዴት ይቻላል? ንጉስሽ ላንቺ ማቅለብሶ ያለቀሰልሽ እንስሳት ሳይቀሩ የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ! ህዝብሽ ጾም ሲታወጅ የማያላግጡ እኔ በፈለግሁበት ጊዜ ነው የምጾመው ብለው የማይመጣደቁ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትህትና የጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ! የዋሃን ሕፃናትን ጡት ከልክለው የፈጣሪን ሩህሩህ ልብ የሚያስጨንቁ እንስሳትን ከውሃ ከልክለው ለምህል ላይ ታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው! ቅዱስ ኤፍሬም ያችን ከተማ በአይነ ህሊናው በጎበኛት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ። ንጉሥ ማቅ ለበሰ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። በዚያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁ ያለበትን ቤት ክፍት ትታችሁ ብትሄዱ ማንም ዘው ብሎ አይገባም። ወንዶች ወደ ሴቶች በምኞት አይመለከቱም። ሴቶችም የሚያያቸውን ለማማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያን በላያቸው አመድ ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕቱ በግ ወዴት ነው ሲለው የተጨነቀው ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግስቱን ሁኔታም እንዲህ ይስለዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸው። ይህ ድል እንደ ተጎናጸፍንባቸው ውጊያዎቻችን አይደለም። ከባዕድ ሀገር በተሰማው ዜና ኃያላኖቻችን ሳይቀሩ ተብረክርከዋል። አንድ ዕብራዊ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድን ለብቻው የመጣ ደካማ ሰው ቃል ፈርታለች። ስለዚህ ወገኖቼ የማይፈርስ አጥር እንገነባ። ይህች አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናድርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም፣ የእስራኤል ሽማግሌዎች በሚቀማጠሉባት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር።
إسرائيل كفت عري براكو بسعات أحزاب ينسها أنباسي تات أبو شاي كبر كإسرائيل ملك أكون عيتو تكفى يوناس اسكمج الرشاو سعات ينانوين مدفات يتبابك نبر يوناس ننوي يمتقلبت بثن كان سيكوتر ننوي دكمو هاتياتوان تكوتر نبر يوناس سل ننوي عند موسي النرسون كم تعتفى اني نعتفى على لم بتك ارانيو النرسون كالات افى اني نعتفى اسكما للدرسة كدوس افريم ننوين وكلو نبيون انده الوال انت ابراوي هوي هلاتشم بنت افى مني تكمهال انت سباكي هوي በሁላችን መሞትስ ምን የተሻለ ነገር ይገኛል? የማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃለ ፈውሰህን ልናመሰግንህ ስንመጣ ለምን ታዝናለህ? እጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህም? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ወይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት። በእርግጥም ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት፣ አልባነት፣ የአነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ክፋትን ለመተው እና ይቅር በለን ለማለት የተሰረበረ ልብ እንጂ በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠብ። ጾመ ነነዌ 2011 ዓመተ ምሕረት ኖርዌይ። ዘኒቆዲሞስ በሌሊት ወደ ኢየሱስ መጣ። ኒቆዲሞስ በውድቅት ሌሊት ወደ ጌታችን መጣ። ሌሊት እንግዲህ በቂ ብርሃን የሌለበት፣ እንቅፋት የሚበዛበት፣ ጨለም የሚልበት፣ ግራ ቀኝ ቢያዩ ሰው የሚታጣበት፣ ማጅራት ከሚመቱ ወንበዴዎች በቀር በመንገድ ሌላ ሰው የማያጋጥምበት፣ ብርድና ቆፈን ሰውነትን የሚያስጨንቅበት ሰዓት ነው። ይህ የአይሁድ መምህር በሌሊት የመጣበት ምክንያቱ ብዙ ሲሆን ለእምነት ማነስ ማሳያ የሚሆን ሰው ነው። ዛሬ ደግሞ ለአፍታ ኒቆዲሞስን በሌሊት ወደ ኢየሱስ በመምጣቱ በጥቂቱ እናመስግነው። ብዙ እግሮች ወደ ኃጢአት በሚሮጡባት ሌሊት ወደ ክርስቶስ የሮጠውን ይህንን ሰው እስቲ እናድንቀው። ይህንን ሌሊት ግርማ ሳይበግረው ወደ ኢየሱስ የተጓዘ የጨለማ ተጓዥ ይህንን ሰዓት ቋሚ፣ ይህንን ማህሌት ቋሚ በጥቂቱ ብናመሰግነው ምን አለ? ከጌታ ፊት ቆሞ ቅኔ የተመራውን ስለ ልደት እየተናገረ ስለ ጥምቀት የሚያመሰጥረውን የፈጣሪን ቅኔ ተቀብሎ ሊያዝም ከጀመረ በኋላ መቀበል ሲያቅተው ጌታችን አንተ የአይሁድ መምህር ስትሆን ይህንን አታውቅምን? ብሎ የገሰጸው ኒቆዲሞስን እስቲ ዛሬ በበጎነቱ አርአያ እናድርገው። በሕይወታችን ውስጥ የተስፋ ብርሃን ጨለም ባለብን ጊዜ፣ እንቅፋት በበዛብን ወቅት፣ ግራ ቀኝ አይተን ሰው ባጣንበትና ብቸኝነት በዋጠን ሰዓት ክፉ ከማድረግ በማይመለሱ ጨካኞች በተከበብን ሰዓት እኛስ ወዴት እንሄዳለን? ሕይወቱ ሌሊት የሆነበት ሰው ሁሉ ወደ መድኃኔ ዓለም ክርስቶስ ቢሄድ
እንደሚሻለው ከኒቆዲሞስ የተሻለ ምሳሌ የለም። ሕይወቱ የጨለመ ባይሆን እንኳን ልቡ የጨለመበት በኃጢአት ጠል የጠቆረ በበደል ብርድ ቆፈን እጅ እግሩ የታሰረ ከእኛ መካከል ስንት አለ? እመነኝ፣ ተስፋ ቆርጠህ ቁጭ ብለህ እስከሚነጋልህ ብትጠብቅ አይነገም። ይልቅ ተነስና በሌሊት ወደ ክርስቶስ ሂድ። እርሱ ተስፋ ለቆረጠው ማንነትህ ዳግመኛ መወለድ እንዳለም ይነግርሃል። ኒቆዲሞስ ጌታችንን ሊያየው ሄዶ ራሱ ታይቶ እንደመጣ አንተም ወደ እርሱ የቀረብህ እንደሆነ ራስህን ታያለህ። በሌሊት ውስጥ ለሚኖር ሰው ነግቶ ፀሐይ ትወጣለኛለች ብሎ ከሚጠባበቅ ይልቅ በሌሊት እንደ ኒቆዲሞስ ተነስቶ ወደ ጽድቅ ፀሐይ ወደ ክርስቶስ ቢሄድ ይሻለዋል። ወደ እርሱ ለሚሄድ ሰው ሌሊቱ ይነጋል። ክርስቶስ ያለበት ሌሊት ከቀን ይልቅ ብሩህ ነው። እውነተኛው ብርሃን ያለበት ጨለማም ጨለማ አይደለም። ስለ እርሱ ጨለማም በአንተ ዘንድ አይጨለምም ተብሎ ተጽፏልና። መጋቢት 16 2010 ኒቆዲሞስ ናይሮቢ ኬንያ። ዘ ሆሳዕና ንጉሥ በአህያ ላይ በክፍል 18 የምና ይሆናል። እስከዚያው ሰላም ቆዩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።